እንዴት ናችሁ? የተወደዳችሁ የያያቲው ቤተሰቦች ሰላም ናችሁ ወይ? ዛሬ አስገራሚ የሆነ ዘገባ የወጣለ በሀገራችን በኢትዮጵያ በደቡብ ብሔር ብሔረሰቦች እና ሕዝቦች ክልል ሀላባ ውስጥ አራት እስረኞች የፖሊስ አባላት ዓይን ላይ ሚጥሚጣ በመበተን ሊያመልጡ እንደሞከሩ፣ በዚህ ሂደት ውስጥ ደግሞ አንደኛው እንደተገደለ፣ ሁለቱ እንዳመለጡ፣ አንዱ ደግሞ ቆስሎ እንደተያያዘ የሚገርም መረጃ አሁን ቢቢሲ አውጥቷል። ይህን እንግዲህ አጭር መረጃ እንዳለ አቀርብላችኋለሁ። እንደተለመደው ሁላችሁም ቪዲዮውን ላይክ እና ሼር በማድረግ ከያያቲው ጎን እንድትቆሙ እየጠየቁኝ፣ ዛሬ ለመጀመሪያ የመጣችሁ ተመልካቾች ደግሞ ሰብስክራይብ በማድረግ ቤተሰብ እንድትሆኑ እና አዝናኝና ቁም ነገር አዘል የሆኑ እውነተኛ መረጃዎች እንዲደርሷችሁ በማክበር እጋብዛለሁ። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ሀላባ ውስጥ አራት እስረኞች የፖሊስ አባላት ዓይን ላይ ሚጥሚጣ በመበተን ሊያመልጡ ሲሞክሩ አንደኛው ተገደለ ይለናል እንግዲህ ዘገባው። በማረሚያ ቤት የፖሊስ አባላት ዓይን ላይ ሚጥሚጣ በመበተን ለማምለጥ ከሞከሩት አራት እስረኞች ሁለቱ እቅዳቸውን አሳክተዋል፣ አምልጠዋል። አንደኛው ተገድሏል፣ ሌላኛው ደግሞ ቆስሎ ተይዟል። የደቡብ ክልል ፖሊስ ኮሚሽን የሚዲያ ክፍል ኃላፊ ምክትል ኮማንደር ታጁ ነጋሽ ናቸው እንግዲህ ለቢቢሲ የተናገሩት። ይሄ ክስተት ያጋጠመው ሰኞ ጥር 1 ቀን 2015 ዓ.ም የፍርድ ቤት ውሏቸውን ጨርሰው ወደ ማረሚያ ቤት እየተመለሱ እንደነበረም ገልጸውላቸዋል። እንግዲህ እነዚህ አራት ታራሚዎች እንግዲህ ከዚህ ቀደምም የማምለጥ ሙከራ እንዳደረጉ ተናግረዋል። ምንድነው ያደረጉት ነው የተባለው? ከዚህ በፊት ጥፋተኛ ተብለው በተለያዩ ወንጀሎች ጥፋተኛ ተብለው በወላይታ ሶዶ ማረሚያ ቤት የእስር ጊዜያቸውን እያሳለፉ ነበር። የእስር ጊዜያቸውን እያሳለፉ ሳሉ ግን ወደ ማረሚያ ቤቱ የእጅ ቦምብ በድብቅ በማስገባት በጣም የሚገርም ነው። ማረሚያ ቤት ውስጥ ቦምብ ማስገባት ማለት በማስገባት ፖሊስ ላይ ወርውረው ለማምለጥ ሙከራ አድርገው ነበረ። እንግዲህ በቦምብ የሚያክል ነገር እንደዛ አይነት ጥበቃ የሚደረግበት ማረሚያ ቤት ማስገባት የቻሉ ሰዎች የቦምቡ ስላላዋጣ እስቲ እንሞክር በሚጥሚጣ ብለው ያው በሚጥሚጣ ሞክረው ሁለቱ አሳክተዋል ሀሳባቸውን። አንዱ ተገሏል፣ አንዱ ተይዟል። እነዚህ አራት የህግ ታራሚዎች እንግዲህ በወንጀል ክስ ቀርቦባቸው በወላይታ ሶዶ ማረሚያ ቤት ነበር የሚገኙት። እዛ የሚገኙ ታራሚዎች ስለመሰከሩባቸው ለመስካሪዎቹ ታራሚዎች ደህንነት ሲባል ወደ ሀላባ እንዲዘዋወሩ መደረጉን ተነግሯል። ይህ ክስ ሲመሰረትባቸው የመሰከሩት ታራሚዎች በወላይታ ሶዶ ስለነበሩ ታራሚዎች ላይ ጉዳት እንዳይደርስ ተብሎ እነዚህ ታራሚዎች ወደ ሌሎች ማረሚያ ቤቶች ተዘዋውረዋል ብለዋል የደቡብ ክልል ፖሊስ ኮሚሽን የሚዲያ ክፍል ኃላፊው። እነዚህ አራት ታራሚዎች ቀደም ሲል ለማምለጥ ባደረጉት ሙከራ በቀረበባቸው ክስ የፍርድ ቤት ውሏቸውን ጨርሰው እየተመለሱ ነበር። የፖሊስ አባላቱ ዓይን ላይ ሚጥሚጣ በመበተን ለማምለጥ ሲሞክሩ የተገደለው የህግ ታራሚም ከዚህ ቀደም በተመሳሳይ መንገድ በሀላባ ማረሚያ ቤት በእስር ላይ ሳለ የእጅ ቦምብ በመወርወር ከእስር ቤት አምልጦ ዳግም የታሰረ መሆኑን ምክትል ሳጅን ታጁ አስታውሰዋል። በጣም የሚገርም ነው። የሞተውን እስረኛ በሚመለከት ደግሞ ምንድን ነው ያሉት? የሞተው እስረኛ በሀላባ ማረሚያ ተቋም ቦምብ ወርውሮ ካመለጠ በኋላ በከምባታ ጠምባሮ፣ በሀዲያ እና በሀላባ ዞን ፖሊሶች ጠንካራ ክትትል ተይዞ መልሶ የታሰረ ነበረ። ካመለጡት ታራሚዎች መካከል አንዱ የ20 ዓመት ፍርደኛ፣ ሌላኛው ደግሞ የጊዜ ቀጠሮ እስረኛ መሆኑንም እኚሁ የፖሊስ የሚዲያ ክፍል ኃላፊው ገልጸዋል። ምክትል ኮማንደሩ እስረኞቹ ለማምለጥ ሲሞክሩ በማረሚያ ቤት የፖሊስ አባላት ላይ ያደረሱትን ጉዳት መጠን ተጠይቀው የተናገሩት ምንድን ነው? ፖሊሶቹን ተናንቀዋቸው ነው የሄዱት። ይሄ ነው የሚባል ጉዳት በፖሊሶቹ ላይ አልደረሰም ብለዋል። አንደኛው እስረኛ በምን ሁኔታ እንደተገደለ፣ ሌላኛው ደግሞ እንዴት እንደቆሰለ ያለውን ዝርዝር መረጃ ግን አልሰጡም። ይሁን እንጂ ቆስሎ የተያዘው እስረኛ ወደ ሆስፒታል ተወስዶ የሕክምና ክትትል እየተደረገለት ይገኛል ብለዋል። ምክትል ኮማንደሩ ያመለጡትን እስረኞች መልሶ ለመያዝ ፎቶግራፋቸው እንደሚበተን በዚሁ መግለጫቸው ገልጸዋል። እነዚህ እስረኞች እጅግ አደገኛ ጸባይ ያላቸው ስለሆኑ ሕብረተሰቡ በያለበት ለፖሊስ ጥቆማ እንዲሰጥም እኚሁ የፖሊስ ምክትል ኮማንደር ገልጸዋል። እንግዲህ በጣም የሚገርም መጀመሪያ ቀለል ያለ እና የሚያስቅ ነገር ነበር የሚመስለው፣ ግን ከዚህ በፊት የነበራቸውን የማምለጫ ሙከራዎች ስንመለከት በጣም የሚያስገርም ነው። በተለይ ለእኔ በጣም የገረመኝ ቦምብ እስር ቤት ማስገባት ማለት ሀሳቡ ራሱ በጣም የሚገርም ነው። ከዛ መቻላቸው ደግሞ በጣም ሌላ በጣም የሚያስገርም ነው። እንግዲህ ይህም አይነት ነገር ይከሰታል። ይሄ ነው እንግዲህ ዋናው መልእክት፣ ይሄ ነው። እንደዚህም አይነት ሁኔታዎች ይከሰታሉ ማለት ነው። ለማንኛውም ከምናስተላልፋቸው ቁም ነገር አዘል የሆኑ ዜናዎች እና እንዲሁም ደግሞ አዝናኝ ከሆኑ ዜናዎች ለመማማር
እና ቤተሰብ ለመሆን አሁንም አዲስ የመጣችሁ ተመልካቾቻችን ሰብስክራይብ እንድታደርጉ እና የአያቱ ቤተሰብ እንድትሆኑ በማክበር በድጋሚ እየጠየኩኝ ሁላችሁም ቪዲዮውን ላይክ እና ሼር በማድረግ አብራችሁን ሆኑ እላለሁ። መልካም ቀን ይሁንላችሁ። ሰላም ሁኑልን። ቻው።